ሳይካሄድ ቀርቶስ ቢሆን ኖሮ መካሄዱም አንድ ከነጉለቱ መካሄዱ አንድ ጥሩ ኤክስፒሪንስ ስለሆነ ምንድነው ያሉት ይሄ ቡድን መበተን የለበት ነበር ያሉት። እንዴት እናድርግ እቺን ሐሳብ ነበር ደሞ ወረዳ ላይ መንግስት መኪና ላይ ተቀጥሮ የሚሰሩ እንትኖች ዝውውር ማድረግ ወይ ከቤት ተጠራርቶ የመጣን ቡድን ይዞ ወደ ዋንጫ ቻምፒዮን መሆን ከቻለ ጥሩ አሰልጣኝ አይተናል። ላንድ ጎል ብለክለ አንድ ሺህ ብር ላንድ ጎል አንድ ሺህ ብር አሁን ብለክለ ማረቃ ከሎማ ጋር ከገሳ ጋር ሲጫወቱ ጎል ላገባ አንድ ሺህ 10 ጎል ሲያገቡ እንኳን እንትን ዝግጁ ነበር። ይሄ ሐሳብ 2003 ላይ ተነስተው ነበር። 2003 ላይ ክልል ደቡብ ክልል ሻምፒዮን ላይ ተሳትፈን ለዋንጫ ሲንደርስ በመረብ ኳስም በእግር ኳስም መረብ ኳስ ወንድም ሴትም እስከ ቴኒስ ጭምር ዋንጫ አንስተው ነው የመጡት። ወርቅ ሜዳሊያ አግኝተው እኛ ሁለተኛ ነው የመጣነው ለዋንጫ ደርሰን ነው የተሸነፍን። ከመጡ በኋላ አቶ ደረሰ የደብረ ዞን አስተዳደር ነበሩ በወቅቱና ሳላመሰግናቸው አላልፍም። ምንድነው ያሉት ይሄ ቡድን መበተን የለበት ነበር ያሉት። እንዴት እናድርግ እቺን ሐሳብ ነበር ያሉት። በሰዓቱ የነበሩ ሰዎችም ነበሩ። ከዛም በኋላ ተጀምሮ ቀረ። አሁን እዚህ ጋር መንገድ ሰራተኞች ብቻ ሹፌሮች አሉ፣ የራሳቸው ስራ ያላቸው ሹፌሮች አሉ፣ በየወረዳ ያሉ ትምህርት ጨርሶ ደግሞ እንትን ያሉ በልዩ ትዕዛዝ እነዛ ልጆች የተወሰነ ቦታ ላይ እንትን ቦታ እንዲሰጣቸው ማድረግ ቡድኑ የክለቡ 50 ሰው የሚያቀብ ቢሆን ወይ 25 30 ሰው የሚያቀብ ቢሆን ብዙዎቹ ወረቀት ያላቸው ናቸው። 10 ወይ 5 6 ልጆች ትንሽ ስራ የሳሙና የሻይ ቡና እንትንበት ትንሽ ነገር ይሰጣቸውና ከዛም በኋላ ወደዚህ ከተጀመረ በኋላ ደግሞ ወረዳ ላይ መንግስት መኪና ላይ ተቀጥሮ የሚሰሩ እንትኖች ዝውውር ማድረግ ይቻላል። ይሄን ነገር ብናደርግ ካፍታ ቆይታ በኋላ ተመልሰን እንመጣለን። ዝንጣ ወጣች ዝንጣ ማማሯ ሳያንሳ ታዲያ ዝንጥ ማለት ከፈለጉ ምርጫውን ቃል ኪዳን ዘመናዊ የሴቶችና የወንዶች ፋሽን ልብስ ስፌት ምርጫው ያድርጉ። ቃል ኪዳን ዘመናዊ የሴቶችና የወንዶች ፋሽን ልብስ ስፌት በዳውሮ ዞን ታርጻ ከተማ እጅግ ዘመናዊ ልብሶችን በማዘጋጀት ውድ ደንበኞችን በማልበስ ላይ የሚገኝ ማህበር ነው። ለሰርግ፣ ለልደት፣ ለአንቨርሰሪ፣ ለተለያዩ በዓላት የሚሆኑ የወንድና የሴት ልብሶችን ፍላጎትና በጥራት እንሰራለን። ልዩ የሚያደርገን በመረጡት ዲዛይን አፍሪካን ድሬስ፣ ጂንስ ሱሪና ጃኬት፣ የወንዶች ሙሉ ልብስ ወይም ሱፍ ጥራትና ኪስ በማይጎዳ ዋጋ ሰርተን እናቀርባለን። እርሶ ብቻ ቃል ኪዳን ልብስ ስፌት ጎራ ይበሉ እንጂ የትም ያልተለበሱ ለክትና ለአዘቦት ቀን የሚሆኑ ልብሶችን አዘጋጅተን እርሶን እንጠብቃለን። አድራሻችን ዳውሮ ዞን ታርጫ ከተማ ወደ ኮሬ ሰፈር በሚወስደው መንገድ መናሪያ መታጠፊያ መንገድ ላይ እንገኛለን። ለበለጠ መረጃ በስልክ ቁጥር 0927058181 ደውለው ይጠይቁን። ቃል ኪዳን ዘመናዊ የሴቶችና የወንዶች ፋሽን ልብስ ስፌት። ዘንጣ ወጣች ዘንጣ ማማሯሳ ያንሳታ። ካፍታ ቆይታ በኋላ ተመልሰን መጥተናል። ስለዚህ በዚህ መንገድ ዞኑ የአካባቢውን ስፖርት ወይም እግር ኳስ ክለብ መመስረትም ማሳደግም ይችላሉ። አንተም ኃላፊነት ከወሰድክና ይህን ፕሮግራም ለሌሎችም እድል ሰጥተህ በቀጣይነት የምታስኬድ ከሆነ ይቻላል። በጣም እንደው ቅድም ሚዲያ አራተኛ መንግስት ነው አራተኛ መንግስት እውነትም ነውና ትልቁ ሮላችን ምንድነው? እኛ አሁን እንደ ሚዲያም ደግሞ እኛ ዳውሮ ዞን ላይ ትልቅ ኢምፓክት መፍጠር እንፈልጋለን። ያ ማለት እንደ ማህበረሰብ አንድ ቦታ ላይ አንድ ምዕራፍ ላይ የሚደርስ ማህበረሰብ በተለያዩ ዘርፎች ላይ ብቁ የሆነ ማህበረሰብ እንዲፈራ እንፈልጋለን።
ይሄም ደግሞ ትልቁ ሮላችን ከመሆኑም የተነሳ በዚህ በሚዲያችን ላይ የስፖርት ፕሮግራም በየጊዜው የሚተላለፍ ፕሮግራሞችን የሚያዘጋጁ አካላቶች ይኖራሉ። ለጊዜው አሁን ላይ ይፋ ማድረግ ባንችልም በራሳቸው ይዘት በራሳቸው ቃና በራሳቸው ፕሮግራም እዚህ መጥተው የስፖርት ፕሮግራሙን በየሳምንቱ የሚያዘጋጁ ሰዎች አሉና በቅርብ ጊዜ ውስጥ እናሳውቅ ይሆናል። እኛም ሰፖርት ማድረግ እንችላለን ነው። ስለዚህ እንደው መጨረሻ ላይ እዚህ ደርሷል ከመላው ጉዳይ የዘንድሮ ክለቡ ቻምፒዮና ቅድም ክለቦች አይደለም ማልከኝ ቡድኖች ናቸው ያልከኝና እሱን እንግዲህ አሳምንቱን እንሰጣለን። ያ ማለት ውድድሩን አግለለ እንዳልሆነ ገባኛል። ውድድሩን አግለለ ነገር ለነገሩ ቦታ ሳሰጥ ቀርተ ሳይሆን ክለም መመስረት አለበት የሚለው ሳቢ ጋር ነው የሚመጣውና በዛ ልክ ነው የምንወስደው። ወይንም አድባቻችንም ተመልካቾቻችንም በዛ መልኩ እንድትወስዱ የጠየቅን። እንደው መጨረሻ ላይ ምታክሉት ቀረምትሉት ሐሳብ ካለ ቴንክ ዩ ምንላቸው ሰዎች አሉ። የዘንድሮም ፕሮግራሙ እንደው ሳይካሄድ ቀርቶስ ቢሆን ኖሮ መካሄዱም አንድ ከነ ጉድለቱ መካሄዱ አንድ ጥሩ ኤክስፒሪያንስ ስለሆነ እንደው መጨረሻ ላይ የምሰጡት ሐሳብ ካለ ከኔም ጀምር ከሆነ አው ያው እንደንተን የትኛውም አከባቢ ማይጎልበት የለም እነቱን ለማውራት ይሄ ሁሉ ቅድም እንደልከው እንድጠነክር ከመላ አንጻር ነው። ቡድን አይደለም ክለብ አይደለም ቡድን ያልኩት በርግጥ ክለብ ቢሆን አመቱ ሙሉ ደሞዝ ተከፍሎ ቁርስ ምሳራት ካምፕ ሁሉ ነገር ተደርጎ ኳስ ብቻ ነው ስራው። 24 ሰዓት መጫወት ነው፣ ሻወር መግባት ነው፣ መብላት መጠጣት ነው፣ ስፖርት መስራት ነው፣ ኳስ መጫወት ነው እንጂ እንደዚህ በአመት አንድ ሳምንት ምጥቶ ኳስ የጠለዘ ቡድን ክለብ አይባልም። ከዛ አንጻር ነው ያልኩትና ይሄም ሆኖ እንዳልከው የቀረብ ይሆንስ በርግጥ ግራሚ ግራሚ ልጆችን አይተናቸዋል ተስፋ ያላቸው እንትን በርግጥ አሁን እኛ ኳስ አምልጦናል። ካሁን በኋላ ወይ ያው ተጫዋች ሲያረጅ መስመር ዳኛ ወይም አራጋቢ ይሆናል በልጁም ይተካከለስ እንደዛ አይነት ነገር ግን ተስፋ ያላቸው ልጆች አሉ። አስራዎቹ ውስጥ ያሉት እንትን ግን መልእክት አለኝ ለወጣቶቹ መልእክት ያለኝ ምንድነው እኛ ክለቡ ሻምፒዮና በየትኛውም አይነት ምንስ መመረጣችን መታየትም አይችልም። አንደኛው ዘርፉ ቀደም ከተሸ እንዳለው ከላይ እስከታች የቆሸሸ ነው። በገንዘብ ነው በክራይ ሰብሳብነት ነው እንትንምለው 56 ቤር ቤር ሰዎች ጋር ሆነ መታየታችን ነው። ይሄ ደግሞ ምዕራብ ክልል ላይ ቢያንስ 6 ዞን ላይ ያለው ራሱን የቻለ ክልል ነው። እዚህ ውስጥ ኳስ የሚችል ሰው ቀጥታው መታየት ይችላል። ክልሉ 18 ቡድን ነው ያልከው እዛ ውስጥ ክልሉ የሚወክል አንድ እስከ አራት ይወጣ ነው አይ ቲንክ እንደዛ ሊሆን ይችላል። እዛ ውስጥ መግባት የቻለ ሊግ ውስጥ ወይ ክለቡ ሻምፒዮና ኢትዮጵያ ክለቡ ሻምፒዮና ላይ ይወዳደራል። ስለዚህ ክልሉ በራሱ መምጣቱ ያመጣው እድል አለ። እዚህ ጋር ተስፋ ሳይቆርጥ ልጆች ቢጫወቱ አሁን እግር ኳስ እንጀራ ሊሆን የሚችልበት እንትን ተቃርቧል። ይሄ ነው ይሄ ወቅት ነው ተስፋ ሳይቆርጡ መጫወት አለባቸው ነው። ከየትኛውም አይነት ኢንቨስትመንት ዘርፍ ኳስ አንደኛው ነው። እሚገርም ብራዚል ላይ ተሸልረደኝ ይችላል ዓለም ላይ ያለው ክለብ ሁሉ ተደምሮ የብራዚል አንድ አራተኛ ላይ ደርሷል። እንግሊዝ ላይ ወይ አንድ ባለ ሀብት ነው ክለብ የሚያቆመው ወይ መንግስት ነው የሚያቆመው። ብራዚል ላይ የትኛውም አይነት እኛ ጋር ሰው 40 እና 50 ሺህ ብር አውጥቶ ካፒታል አግኝቶ ሸቀጥ ወይ ሱቅ እንደሚከፍት ሁሉ ብራዚል ላይ ሰፈር ልጆች 5 6 10 20 ይጠራራና ኳስ ከያዘ ገደል ገበያ ሜዳ የትም ይሁን ሄዶ ኳስ እንትን ይላል ቡድን ያዋቅራል። 1300 ምናምን ክለብ ነው ያለው አሁን ባለኝ መረጃ። ይሄ 1300 ዓለም ላይ ያለው ተደምሮ የብራዚል ለምደርስ ከዛ ሁሉም ተጫዋች ነው ሁሉም ምርጥ ነው። እንግዲህ ከዛ ውስጥ ቤስት ማውጣት የሀገር መሪዎች እንገርም የሀገር መሪዎች የፖለቲካ መሪዎች ሁሉ ወርዶ ነው 11 ማግኘት ከባድ ነው። ፖለቲካ መሪዎች ሁሉ ወርዶ ነው ብራዚል ብሔራዊ ቡድን ሲመረጥ መመርጦቱ ሁሉም ምርጥ ነው። የትኛውን ወስዶ የትኛውን ተተዋል ይሄን ያክል ቢሊዮን ዶላሮች እንኳን ከዓለም ሀገራት ሁሉ የሚፈሱት ወደዛ ወደ ብራዚል ነው። የብራዚል ኢኮኖሚው ብጠና ክለቦች እንትን አሁን ዓለም ላይ አምስተኛ ኢኮኖሚዋ እንደዛው ነው መሰለኝ ኳስ ያመጣው ይበልጣል። የኳሱ ኢንቨስትመንት በቃ እዛው አንድና ሁለት ሰው ብቻ ተሸ ተሳክቶለታል እንኳን ደስ አለ ለልፈልጋለሁ እነት
ሰርቶ ሰርቷል ልጅ ካቲናራ ላይ ሰርቶ ነገር በቃ ካቲናና ላይ እኔ ለመስራት ቃል ገባለሁ አንተም ሌላው እንደዛው ስፖርት ለአንደኛ ከሶስ እንትን ይላል ስነምግባር ይገነባል ነገም ወደ እንጀራ ነው ግልፋስ አከባቢውን ያስተዋውቃል የአከባቢ ኢኮኖሚ ያድጋል ስፖርት ላይ ስለዚህ ይሄ ነገር ስላለ ወጣቱ ወደ ስፖርቱ ቢዞር የሚለው ነው ሲቀጥል ደግሞ ይሄን የዘንድሮን ክለቦች ሻምፒዮና ያዘጋጀው ዞኑንም ሳላመሰግናላል ፍል አንዳንዴ ደምነት ሲስተሙን እንደ ተመልክቼ ነበር በጣም የወረደ ደኝነት አለ በጣም ደግሞ አሁን ቦሽ ያለው በጣም የሚገርም ደኝነት እንትን ስፖርት ሴፍ ማለት አዎ ወረቀት አለው እውቀት አለው ነገ ሀገሪቱን ወክሎ እንትን የሚል ያለበትን ጥሩ ደኛ አይተናል አሰልጣኝ ሶሪ ከቤት ተጠራርቶ የመጣው ቡድን ይዞ ወደ ዋንጫ ሻምፒዮን መሆን ከቻለ ጥሩ አሰልጣኝ አይተናል ስለዚህ ይሄ ተስፋ ሰጪ ነገር ስለሆነ ውድድሩን ያደረገው ዞኑንም ሳላመሰግናላልተም እናመሰግናለን እሺ ከምስጋና ለጀምር በጣም ጥሩ ያው ባልና ስፖርት ባለሙያዎችም አላፊዎችም ከዛ የዞኑን ባልና ስፖርት ባለሙያዎችም አላፊዎችም ሁለት አመት በዚህ ውድድር እንዲሳተፉ ላደረጉት እንትን ምስጋና ይላክ ያለ ነው በቲሙስም አመሰግናለሁ በመቀጠል ማመሰግነው አሱን ሁለታው በጣም ጥሩ ጉጂ ለምን መሰለ ዘመናዊ አሰራር ወደ አንተ ለመሳብ የሚደረግ ጥረት ይማርካል ቲሞች እንዲያሸንፉ ብቻ ሳይሆን ግባግቢዎችም እንዲበረታቱ በግሉ ነበር ሽልማቶችን ሲሰጥ ነበር ኦኬ እና ይሄ ደውሃ ምናምን እየገዛ ሲጣቸው እንደነበረ እሱ ብቻ አይደለም አሁን ለምሳሌ እንትን እግር ኳስ ጥሩ ኢንቨስትመንት እንደሆነ በፌስቡክ ገጹ ጥሩ አርጎ ገልጾታል አሁን ከተናገረው በላይ ማለት ነው ወንጆ አርጎ ገልጾታልና በዛው በፌስቡክ ገጹ ልጆችን በጣም የሚያነቃቃበት መንገድ ደስ ይላል ሌሎችም ቲሞችን እንዲያነቃቁ ጥሩ ድርግ መንገድ ከፍቷል እና ሁለታው ምን አለ ነው የሚባለው ጫውታ አለ ከተባለ ሁለታው ምን አለ ስለዚህ በግሉ በጣም ኢንፍሉዌንስ አርጓል በግሉ በጣም ኢንፍሉዌንስ አርጓል ደግሞ ዘመናዊ አሰራር ነው አንድ ልጅ ጎል ባገባው ጎል 1000 ብር ሰጣሃለሁ ማለት ግብ እንድታገባ የውጤቱ መለኪያ ገብ ነውና ግብ እንድታገባ በጣም ያነቃቃል እንደ ቲሙ ቡድን መንፈስ እንዲጫወት ደግሞ የዛሬውን ጫውታ ካሸነፋችሁ ይሄን ያህል ብር ሰጣችኋለሁ ኢንሴንቲቭ ይያለ ጥሩ ያነቃቃቸው ነበር ያው የሚከስሩበት ደረጃ ላይ አይደለም እንጂ ቲሙ ደግሞ ያሸነፈ ይሄዱ ሳይከስሩ አይቀርም እስከ ያጣ ያሸነፈ ምን ያክል ነበር ላንድ ጎል ምን ያክል ነበር አንድ ሺህ ብር ላንድ ጎል አንድ ሺህ ብር አሁን ምን ያክል ማረቃ ከሎማ ጋር ከገሳ ጋር ሲጫወቱ ጎል አገባ አንድ ሺህ 10 ጎል ሲያገቡ እንኳን እንትን ዝግጁ ነበር 5 ነው 6 አግብተዋል ምን ያክል ጎል ነው ሁለት ጎል ማረቃ ጋር ሁለት ጎል ሁለተኛው እንትን ላይ ነው እንትን ያሉና ቀጥታውን በአካውንታቸው ብር አስገብቻለሁ ለቲሙ ደግሞ 5000 ብር ይሄን ጌም ካሸነፋችሁ 5000 ብር ይሄንንም አስገብቼ በእንትኑ እንደ ማህበራዊ ሚዲያ ላይ አሳርፍ ያለውና ለማበረታታ ያክል ነው ተባልከሽ ይሄ ዘመናዊ አሰራር ታቀላውን አለም በእጃችን ናት ያለችው ቅርባችን ናት ወቀ አይደለች ፊት ሁሉም በማከላይ ስርዓት ነበር የሚቃኘው እና የሚወሰነው ለምሳሌ አዲስ አበባ ክለቦች ምርጥ ነበሩ አይደለ በኢትዮጵያ ክለቦች ታሪክ ግን ጅማ አባጅፋር ዋንጫ በልቷል ፋሲል ዋንጫ በልቷል መቀሌ 70 እንደርታ ዋንጫ በልቷል ሐዋሳ ከተማ ዋንጫ በልቷል አርባ ምንጭ ጥሩ ተፎካካሪ ነበር ለዋንጫ መቀሌ እንደውም በመጣበት አመት መሰለኝ እንደዛ አይነት ነገር ሳይሆን አይቀርምና የኛ አካባቢ በኢትዮጵያ ክለቦች ሻምፒዮና የማይሳተፍበት ከለላችን ብሎም ዞናችን በኢትዮጵያ ክለቦች ሻምፒዮና ተሳትፎ ይሄን ጥይት የማያስመዘግብበት ምንም ምክንያት የለም። ማንቸስተር ላይ ወጥቶ የለንደን ክለቦች አይደሉም ማን ነው እንግሊዝ ላይ ወጥቶ የለንደን ክለቦች አይደሉም ሻምፒዮን በብዛት ሻምፒዮን የሚሆኑት የሊቨርፑል እና የማንቸስተር ከተሞች ክለቦች ናቸው። ስፔን በቴድ ከማድሪድ ከተማ ባልተናነሰ ባርሴሎና ጥሩ ታሪክ አለው ዋንጫና ያከባቢያችንን እግር ኳስ ለማሳደግ እንግዲህ ያውን እንደ አመሰግንኳቸው ሰዎች አሁን ለዞናችን እግር ኳስ እድገት የዞን ባልና ስፖርት የከተማ ባልና ስፖርት እውነት ሊመሰገኑ ይገባል። ሁለታውን ሳመሰግን እንግዲህ ይሄን ፕሮግራም የሚከታተልና እሱ ማድረጎ እንትን ያላለ ሰው ካለ እውነት ምስጋናውን አቆመካፍል ይችላል
እንደዚህ አይነት ሰዎች ይበረታታሉ። ሞራል ነው ከምንም ነገር በላይ ለስፖርተኛው ሞራሉ ተቃሚ ነው እና እውነት ከልቤ ነው ማመሰግናቸው። ቴንክ ዩ። ይህ ካፍታ ቆይታ በኋላ ተመልሰን እንመጣለን። እኛ ፍሬንድስ ነን። ፍሬንድስ የጽፈት መሳሪያዎች መሸጫ መደብር ዳውሮ ዞን ታርጻ ከተማ እንገኛለን። ፍሬንድስ የጽፈት መሳሪያዎች መሸጫ መደብር በጅምላና በችርቻሮ የትኛውንም አይነት የጽፈት መሳሪያዎችን በጥራትና በፍጥነት ያቀርባል። ሁሉም አይነት ወረቀት፣ እስክሪብቶ፣ ሶሻ ደብተሮች፣ ፖስታ፣ የተለያዩ መዝገቦች፣ ሁሉም አይነት የፕሪንተር፣ የፎቶኮፒና የፋክስ ማሽን ቀለሞች እንዲሁም ሌሎች የጽፈት መሳሪያዎች በብዛትና በጥራት እኛ ጋር ይገኛሉ። የስፖርት ቁሳቁሶችም እኛ ጋር አለ። የፎቶኮፒ፣ የትርጉምና የጽሑፍ ስራዎችን በፍጥነት እንሰራለን። የተለያዩ ማብራት ማደራጃ ፎርሞችም እኛ ጋር ይገኛሉ። ብቻ ምን አለፈው ፍሬንድስ የጽፈት መሳሪያዎች መደብር ጎራ ይበሉ እንጂ ሁሉም እኛ ጋር ይገኛል። ድራሻችን ዳውሮ ዞን ታርጻ ከተማ እንገኛለን። ለበለጠ መረጃ በስልክ ቁጥር 0913127174 ደውለው ሃሎ ይበሉ። ፍሬንድስ ካፍታ ቆይታ በኋላ ተመልሰን መጥተናል። ይሄንን ሚዲያ የምትመለከቱ ተመልካቾቻችን ወይንም ባለ ድርሻ አካላቶች ሁላችሁም ብትሆኑ ወይንም የዚህ ፕሮግራም ታዳሚዎች፣ እዚህ ጋር ሁለት እንግዶቼ የዛሬዎቹ በጣም ምርጥ ቆንጆ ሐሳቦችን እንዳጋሩን ተስፋ አደርጋለሁ። ዞኑም እነዚህን የስፖርት ቤተሰቦችን ወይንም ደግሞ የስፖርት ባለሙያዎችን የበለጠ አቅርቦ መጠቀም የሚችሉ ከሆነ ስፖርቱ ላይ የተወሰነ የተሻለ ለውጥ መምጣት እንደሚቻል እና ቅድም በተባለው መንገድ የተሻሉ ነገሮችን መፍጠር ይቻላል። እንግዶቼ ጥሪያችንን አክብራችሁ እዚህ ቦታ ስለተገኛችሁ ከልብ አመሰግናለሁ። ስለሀሳባችሁም ስላጋራችሁም ነገር ልባዊ ምስጋና ይድረሳችሁ። እናመሰግናለን። ቴንክ ዩ። እንግዲህ የዛሬው የስፖርት ፕሮግራማችን ይሄ ይመስል ነበር። በሚቀጥሉት ጊዜያቶች ስፖርት ፕሮግራም ራሱን ችሎ በራሱ ሂደት እንደሚሄድ መረጃ ለመስጠት እወዳለሁ። የዛሬው ፕሮግራማችን በዚህ ይጠናቀቃል። ስለተከታተላችሁ ከልብ እናመሰግናለን። መልካም ሳምንት።